Good afternoon, everyone. በድጋሚ እንኳን ደህና መጣችሁ. If this is your first time, welcome. እንኳን ደህና መጣችሁ. ዛሬ የምንመለከተው slangs ይሆናል. slang የምንለው በአማርኛ ልክ እንደ አራዳ ቋንቋ እንደማለት ነው. ስለዚህ የዕለቱ slangችን ምንድን ነው? Gas up የሚለው ይሆናል. እስኪ ከትርጉሙን ጀምር. ስክሪናችን ላይ የምትመለከቷቸው ሁለት ቃላት የድሮ ትርጉማቸው ነዳጅ መሙላት ወይም ደግሞ መኪና ነዳጅ መሙላት ተብሎ ነበር የሚተረጎመው። ነገር ግን አሁን በተለይ ወጣት እንግሊዝኛ ቋንቋ ተናጋሪ ሰዎች ጋዝ አፕ የሚለውን ፈሪጣ አነጋገር ለምን ይጠቀሙበታል? ሰውን መካብ መቆለል ወይም ደግሞ ማቆለጳጰስ ተብሎ ሊተረጎም ይችላል ማለት ነው። ስለዚህ when you got someone up ያንን ሰው ካዋችሁት ተብሎ ሊተረጎም ይችላል። እስኪ ባረፍተ ነገር ውስጥ እንዴት መጠቀም እንደምንችል ወደ መመልከት እንሂድ። ስክሪናችን ላይ ያለውን አረፍተ ነገር ብንመለከት he did a good job but I don't want to gas him up too much ይለናል ማለት ነው። ስለዚህ he did a good job በሚለን ጊዜ ጥሩ ስራ ነው የሰራው ወይም ደግሞ ጥሩ ስራ ሰርቷል እያለ ነው የገለጸበት። ነገር ግን I don't want to gas him up too much በሚለበት ጊዜ ነገር ግን በጣም ልከባው አልፈልገም እያለን ነው። ምክንያቱም if you gas someone up too much በጣም ካዋቸዋቸው ቆለላቸዋቸው ተብሎ ተረጎም ይችላል። ስለዚህ ለምሳሌ ወይ በጣም ጥሩ ስራን ይሰራው ጎበዝ ድረረ እያላችሁ በሚቀጥሉበት ጊዜ you're gassing that person up too much በቃ ያንን ሰው በጣም እየካባችሁት እየቆለላችሁ ነው ተብሎ ስለሚተረጎም በዚህ ጊዜ he did a good job ጥሩ ስራ ሰርቷል but ነገር ግን I don't want to gas him up too much በጣም ብዙ ልከባው አልፈልግም እንደማለት ነው። ስለዚህ you don't want to gas that person up too much በማለት በዚህ መልኩ gas up-ን ልንጠቀመው እንችላለን። ወደ ሁለተኛው አረፍተ ነገራችን እንደስኪ ስክሪናችን ላይ የምትመለከቱት አረፍተ ነገር I'm all gassed up for the contest ይለናል ማለት ነው። contest ውድድር ተብሎ ሊተረጎም ይችላል። ስለዚህ ለምሳሌ ከውድድሩ በፊት ሰዎች በቃ ታሸንፋለህ ወይም ታሸንፊያለሽ በርቺ ብለው በደንብ ሞራላችሁ ሊገነቡት ይችላሉ። ለምሳሌ እኛ ኢትዮጵያውያኖች ጋር ስንመጣ ሯጮቻችንን ያው ወርቅ ይዘው ይመጣሉ ብለን አይደለም እናስበው ነሐስ ነበር ራስ ያስደስተንም። ስለዚህ በዛን ጊዜ ታሸንፋለህ በርታ በመን ላቸው ጊዜ we are gassing those people up ማለት ነው። ስለዚህ በዛን ሰዓት ያ ሰው ምን ብሎ ሊያወራ ይችላል? I'm all gassed up for the contest ለሊያን ይችላል። በቃ ለውድድሩ ሞራል በሞራሉኝ ያለው ወይም ደግሞ በቃ ለውድድሩ በጣም ተክብ ያለሁኝ እንደማለት ነው። ተክብ ያለው ስላችሁ ያው ሰው ከቦኛል ወይም ታሸንፋለህ ብሎኛል እንደማለት ነው። So I'm all gassed up for the contest ለውድድሩ ያው በደንብ ተቆለባብሻለሁ ብላችሁ ልትተረጉሙ ትችላላችሁ። አሁን ደግሞ የመጨረሻውን የዕለቱን አረፍተ ነገራችን እንመለከታለን በጋዝ አፕ። እሱም he gassed me up for nothing የሚለውን ነው። ለምሳሌ አንዳንድ ጊዜ ሰዎች ዝም ብለው በቃ የማይጠብቁትን ቃል ዝም ብለው ያወራሉ አይደለ? they don't keep their word ቃላቸውን አይጠብቁም ግን ዝም ብለው ያወራሉ ወይ ቃል ይገባሉ ምናምን። ስለዚህ በዛን ጊዜ ያ ነገር ምን ተብሎ ሊገለጽ ይችላል? those people gassed you up for nothing በቃ ዝም ብለው በባዶ ሜዳ ወሬ ብቻ አወሩ ተብሎ ሊተረጎም ይችላል። I wanted to say it in a better way በማድረግ ስትተረጎሞ ከዚህ የተሻለ ለማለት ፈልጌ ነበር። that's all I got ማምሳት። ስለዚህ ለማንኛው he gassed me up for nothing ብላችሁ የምታወሩ ከሆነ በቃ ዝም ብሎ ወሬ ብቻ ነው የሞላኝ እንደማለት ነው። ምንም ያወራውን ነገር አላደረገም። ስለዚህ ዝም ብሎ ወሬ ብቻ ነው ያወራው ነው ዝም ብሎ በባዶ ሜዳ ቀልቤን ወይም ደግሞ በባዶ ሜዳ ተስፋ እንዳደርግ ብቻ አደረገኝ ለማለት he gassed me up for nothing ልትሉ ትችላላችሁ። so gas up-ን በዚህ መልኩ ልትጠቀሙ ትችላላችሁ። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። I know it was all over the place ግን የነገ ሰው ይበለን።